ውድ የሉስ ዩቲዩብ ተመልካቾች እንኳን በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረግ እንዳይረሱ እናመሰግናለን። ዴቨን እና ካትሪና የርግዝና ምርመራ ውጤቱን ይመለከቱና ካትሪና አሁንም እርጉዝ አይደለሁም ትላለች። አስከተለም ዴቨን ይቀርታ አባት መሆን ምን ያህል እንደምትፈልግ አውቃለሁ ግን ምን ችግር እንዳለብኝ አላውቅም ብላ ማልቀስ ትጀምራለች። ዴቨንም ተይ እንጂ ምንም ችግር የለውም እኮ ይላትና ያቅፋታል። ከዛም በራቸው እንኳኳል። ካትሪናም እኔ ሻወር ልግባ በቃ ጓደኛዬ ስቴሲን የምትሆነው በሩን ትከፍተዋለሁ ይብላ ትጠይቀዋለች። እሱም ችግር የለውም አንቺም ወደ ሻወርሽ ግቢ ይላትና በሩን ይከፍተዋል። በሩን እንደከፈተውም ስቴሲንን ያያትና ወይ ቆንጂት መጣሽ እንዴ ካላት በኋላ ደግሞ አታስቢ ካትሪና ሻወር ናት ይላታል። ስቴሲንም እንደዛ ከሆነማ አሪፍ ነው እንዲያውም የምነግርህ ነገር አለ ትለዋለች። እሱም መጀመሪያ ነይ እስኪ ብሎ ወደ ውስጥ አስገብቶ ሊስማት ሲል ካትሪና ትደርስባቸዋለች። ግራ በመጋባት ስሜትም ምን እየተከሰተ ነው ብላ ትጠይቃቸዋለች። ዴቨንም እንደምታስቢው አይደለም ምንም አልተከሰተም ብሎ ሊያስተባብል ሲል ካትሪና ስቴሲ ምን እየተካሄደ እንደሆነ ልትነግሪን ትችያለሽ ብላ ትጠይቃታለች። ስቴሲም ወደ ዴቨን ትዞርና ከዚህ በላይ መደበቅ አንችልም ትነግራታለህ ወይስ እኔ ልንገራት ትለዋለች። ካትሪናም ዴቨን ምንድን ነው የምትነግረኝ ትለዋለች። ዴቨንም አረ ምንም ምነግርሽ ነገር የለም ይላታል። ስቴሲም ለካትሪና እኔና ዴቨን ላለፈው አንድ አመት እየተገናኘን ነበር ትላታለች። ካትሪና ምን ማለት ነው ስትል ዴቨን እንደዛ አይደለም እንዳታምኛት ይላታል። ስቴሲም ከዚህ በላይ ምስጢር አድርገን መቆየት አንችልም ትለውና በዛ ላይ ደግሞ እርግዝ ነኝ ብላ የእርግዝና ውጤት ታሳየዋለች። ካትሪናም አምላኪ ሆይ ይሄ ሊሆን አይችልም ትልና ለቅሷን ትቀጥላለች። ዴቨንም ጮክ ብሎ ቆይ እስኪ ዝም በይ ይላታል። ከዛም ወደ ስቴሲ ይዞርና እርጉዝ ነሽ አባት ልሆን ነው ማለት ነው ብሎ ይጠይቃታል። ስቴሲም በደስታ ስሜት አዎ እርጉዝ ነኝ ትለውና ይተቃቀፋሉ። ካትሪናም እያለቀሰች እንዴት እንደዚህ ታረጉኛላችሁ ብላ ትናገራቸዋለች። ዴቨንም አባት መሆን ምን ያህል እንደምፈልግ ታውቂያለሽ አንቺ ደግሞ ይሄን ልታረግልኝ አልቻልሽም ይላትና አየሽ አይደል አንዳንዴ ነገራቶች እኛ እንደምንፈልገው አይሆኑም ህይወት እንደዚህ ናት ብሎ ይቀጥላል። ከዛም ስቴሲ ነይ እንሂድ ይላትና ተያይዘው ይወጣሉ። ካትሪና በተሰበረ ልብና በብቸኝነት ስሜት ህይወቷ ይበላሻል። ዴቨንም ካትሪናን ለመርሳት ብዙም ጊዜ አልፈጀበትም ነበር። እናም አዲሱን ህይወቱን በረጋ መንፈስና በደስታ ከስቴሲና በቅርቡ ከሚመጣው ልጁ ጋር ሆኖ ማጣጣም ጀመረ። ቀስ በቀስ ካትሪናም ጥንካሬዋ ይመለሳል። የቀድሞ ባሏንም ረስታ ህይወቷን ትቀጥላለች። ጊዜ ያለፈ ሲሄድም ዴቨን የስቴሲ እርግዝና ላይ ልክ ያልሆነ ነገር እንዳለ ያስተውላል። ይሄ ሁሉ ጊዜ አልፎ ራሱ የሆዷ መጠን ምንም ያደገ አይመስልም ነበር። እናም ዴቨን በውስጡ ጥርጣሬ ያድርበት ጀመር። ካትሪናም ህይወቷን መቀጠል ጀመረች። ውሎ አድሮም እሷን እንደሚገባት የሚይዛት ሌላ ወንድ ታገኛለች። የካትሪና ህይወት እየተሻሻለና መስመር እየያዘ ይሄዳል። በአንጻሩ ደግሞ የዴቨን ህይወት ምስቅልቅሉ እየወጣና እየተበላሸ ይሄዳል። አንድ ቀን ዴቨን ስቴሲን ከሌላ ወንድ ጋር ይዛታል። ሊያፋጣት ሲሞክርም እሷ በጭራሽ እርጉዝ እንዳልነበረችና እሱና ካትሪናን ለማለያየት ብላ እንደነበር ትገልጽለታለች። ዴቨንም ከባድ የሆነ ድብርትና ብቸኝነት ውስጥ ይገባል። ከሁለት ዓመታት በኋላም ከካትሪና ጋር ለመመለስ ይሞክራል። መንገድ ላይ ያገኛትናም ካትሪና ብሎ ይጠራል። እሷም ዞር ትልና ሰላም ዴቨን ትለዋለች። ዴቨንም ከሰሞኑ ስለ አንቺ ማሰብ ማቆም አልቻልኩም ነበር ይላታል። እናም በድጋሚ አብረን መሆን ከቻልን ብዬ ልጠይቅሽ ነበር ይላታል። እሷም ስቴሲና ልጅህስ ትለዋለች። ዴቨንም እሷማ ከሌላ ወንድ ጋር ስትማገጥብኝ ያስኳት እናም የእርግዝናው ነገር በሙሉ ውሸት እንደነበር ደርሼበታለሁ ይላታል። እና ምን ትያለሽ ደግመን ብንሞክር ምን ይመስልሻል ብሎ እየጠየቃት እያለ አዲሱ ባሏ ልጅ ይዞ ይመጣና ውዴ እንዴት ነሽ ሮዚ ትንሽ ርቧታል ይላታል። እሷም ልጇን ጠጋ ብላ ካየቻት በኋላ መጣሁ በቃ በመኪና ውስጥ ጠብቀኝ ትለውና ይሄዳል። ካትሪናም ለዴቨን አዲሱ ባለቤቴ ነው ጂም ይባላል እናም ልጃችን እናያዘው ትለዋለች።
እናም እንደምታየው ነገሮች ተቀያይረዋል ትለዋለች። አስከትላም አይ ሀደል ዴቨን አንዳንዴ ነገራቶች እኛ እንደምንፈልገው አይሆኑም ህይወት እንደዚህ ናት ትለዋለች። ከዛም መልካም እድል ብላ ተሰናብተዋለች። በከፋህ ጊዜ ከጎንህ ያልነበረ ሰው ነገራቶች ሲስተካከሉ ካንተ ጋር መሆን አይገባውም። ይህ የዛሬው መልእክታችን ነው። በሌላ አስተማሪና ቁም ነገር አዘል ቪዲዮስ ከነገናኝ ቸር ሰንብቱ።